ተመልካቾቻችን፣ ልቅና ሙሴ ይባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። በአማራ ክልል በምዕራብ ጎጃም ዞን ጃዊ ጠናን ወረዳ በማንኩስ አብደጉማ ቀበሌ ዮሴፍ በሚባለው ጎጥ እንገኛለን። እዚህ ቤት እንዴት ዋላችሁ? ሰላም ሰነበታችሁ? ደህና ነሽ? ማፍጠን ደህና ነኝ። ደህና ነኝ። ሰላም ሰነበት። ቤተሰብ ሰላም ናችሁ? ደህና ነን። ደህና ነሽ አንቺ? እግዚአብሔር ይመስገን። እንደው ምን ግራ መጣሽ ዛሬ? በጣም አንዳንዴ በተቀጣጠርነው ቀን በተቀጠረው ቀን ሰው ሲመጣ ያው ደስ ይላል። ልጆችና ቤተሰቦች ይመግበሻሉ። ወይዘሮ ፈጠኔ ባለፈው በሳሳካዋ ግሎባል 2000 የአልሚ በቆሎ ስልጠና ወስድሻል እና ይህን ስልጠና የወሰድሽን ስልጠና ልታካፍኝ ትችያለሽ? ያው ልምዱን አካፍልሻለሁ፣ ችግርም የለ። ወይዘሮ ማፈጠን የአልሚ በቆሎ ገንፎ ማዘጋጀት ለልጆች የሚሰጠውን ጥቅም ትነግሪ ትችያለሽ? በቆሎ ብዙ ጠቀሜታ አለው፣ ስላለው ንጥረ ነገር አለው። ያ አንድ ጊያው አድርጎ ሰውነት ይገነባል። ጠቀሜታው በጣም የጣናቶች ይገነባል፣ ንጥረ ነገር ስላለው እንደገና አንደኛ እድገት ይሰጣል፣ ሰውነት ይገነባል፣ ኃይልና ሙቀት ይሰጣል። ወይዘሮ ፈጠኔ የአልሚ በቆሎ ገንፎ ለማዘጋጀት የሚያስፈልጉ ቁሳቁሶችን ልትነግሪ ትችያለሽ? እሺ፣ ምን ችግር አለው? ንዳ ወደ ማብሰያ ቤት። የአልሚ በቆሎ ገንፎ ለማዘጋጀት 1 ሊትር ግማሽ ውሃ፣ ቀጥሎ 1 ስኒ ዘይት፣ የአልሚ በቆሎ ግማሽ ጆግ ዶቄት እና አሻቦይቶ ደግሞ እቻት ተደርጋ ግማሽ የሹካ መንካ ግማሽ ይደረጋል። አሁን ደግሞ መጨረሻ ላይ በርበሬ ደግሞ በሹካይቶ ሳትበዛ ሳታንስ ያው ድርበብ። ወይዘሮ ፈጠኔ የአልሚ በቆሎን ገንፎን አዘገጃጀት ልታሳይ ትችያለሽ? አዘገጃጀቱንማ ያው ላሳይሽ እችላለሁ። ያው ገንፎ ለማዘጋጀት ፊተኛ ሳቲቱን እንቀጣጥላታለን። ያው ገንፎ ምግብ ከማዘገጃጀቻችን በፊት እጃችን እንታጠባለን። ገንፎ ማዘገጃጀት እንጥዳለን። ኋይቱን አድርገን ፊዋን እንከድናለን። ተሚፈላ ድሮስ እንጠብቅልን። አሁን እሺ፣ ፈልቷል። አሁን በሽኳይ መንካ ግማሽ አሻቦ ይደረጋል ፈላ። አሻዋ 1 መንካ ተደረገ። ዘይት እናረጋለን ተፈላ በኋላ። አሁን ዶቄት እናረጋለን። ዘይትና አሻቦ ታረኩኝ ወዲያ። አሁን ዶቄት እያረኩ እየቀጠልኩኝ ነው። አሁን ዶቄት እየተደረገ ነው። ዶቄት እያረኩኝ እያመሳሰልኩ ነው። ከዚያ በሳህኒ በጎርጓዶ ሳህኒ ታረግነ ወዲያ እንደዚህ እንደዚህ እያረግነ መሀል ላይ ጨዋንና በርበሬዋን ይደረጋል። ዘይት ሰው እንደ ቤቱ የተገኘችቱን ቅቤም ተደረገ፣ በርበሬም ተደረገ፣ ዘይትም ተደረገ። ምን አይልም መቼም ሰው እንደ ቤቱ። ዘይት እዚሽ ላይ ደግሞ ተወጣች በኋላ እንግቸ እናረግና ዘይቲቱን እንድትገናኝ ሁሏን እንድትደርሰው ማለት ነው። እንግቸ እንግቸ አርገን ገልበጥ ገልበጥ እናርጋታለን። እስቲ አሁን ስናዘጋጅ የቆየነውን ገንፎ እንቅመሰው። እስቲ እንቺ ወይዘሮ ልቅና እንዴት ይጣፍጣል መሰለሽ? ገንፎ ጣፋጭ ነው በጣም። ወይዘሮ ፈጠኔ ቀለሙ ግን እንደዚህ እርድ ተደርጎበት ነው? ነው የራሱ ቀለም ነው እንዴ? ምንድን ነው እንደዚህ ነው?
አላረኩበትኝም። ራሱ ከረኑ ሲያዩት እንኳ በጣም ነው ደስ የሚያሰኝ እና እርድ የሚባል ነገር ራሱ ነው እንጂ ምንም አልነካው። ወይዘሮ ፈጠን ይህን የአልሚ በቆሎ ገንፎ አንቺ አዘጋጅተሽ የተጠቀምሽ ነው፣ ለሌሎች አርሶ አደሮችና ለሌሎች እናቶች ምን ትመክሪያቸዋል? ያው አልሚ በቆሎ ጓሮች ላይ ስለሚዘራ ለልጆች ለጣናት እንዲህ አዘጋጅተው እንዲመግቡ የሞሉም እናገራለሁኝ። ምልክት ነው፣ በጣም ጠቃሚ ነው። እሺ ወይዘሮ ፈጠን ስለ በቆሎ አዘገጃጀት ያሳየሽኝን እንትን ተልብ ብዬ አመሰግናለሁ። ብለሽ ነው ደግሞ አሳየት። እሺ በአካባቢያችን የሚገኙ እናቶች ለዘመናት ገንፎ በማዘጋጀት ህጻናትን ሲመግቡ ቆይተዋል። ሆኖም ግን አዲሱን የበቆሎ ዝርያ በማዘገጃጀቱንና እንዴት እንደሚዘጋጅና አጠቃቀሙን ባለማወቃቸው ህጻናት የአእምሮና የእድገት ጥቅም ሳያገኙ ቆይተዋል። ሆኖም ግን ከዚህ በፊት የነበረው በቆሎ የተመጣጠነ ባለመሆኑ፣ አዘገጃጀቱም ያልተመጣጠነ በመሆኑ ህጻናት ካሁን በፊት በነበሩት የአካልና የአእምሮ እድገት ሳያገኙ ቆይተዋል። ስለዚህ ይህን የአልሚ በቆሎ ዝርያ ሁሉም ህብረተሰብ በመዝራት ህጻናትን የአእምሮና የአካል እድገት እንዲኖራቸው ማድረግ ይጠበቅበታል።